በተለያየ ማ ለወንዶችና ሴቶች የቀረበ ቦዲ ስፕሬከትሬስቶርም ዲ ስፕከትትሬንግ አርእስተ ዜና አዲስ አበባ ዩኒቨርሲቲ ከ8000 በላይ ተማሪዎችን አስመረቀ በህዳሴው ግድብ ዙሪያ ውይይት ሊካሄድ ነው ፕሬዚዳንት ኤርዶጋን በዱባዩ ልዑል ተሸለሙ በሚስቱ የተባረረው ግለሰብ አነጋጋሪ ሆኗል አሰላሙ አሌይኩም ወረመቱላ ወበረካቱ ድና የተከበራችሁ የቢላል ቲቪ ተመልካቾች ቢላል መረጃችን ተጀምሯል ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ አዲስ አበባ ዩኒቨርሲቲ 8642 ተማሪዎችን አስመረቀ። አዲስ አበባ ዩኒቨርሲቲ በተላዩ መርሃ ግብሮች አስተማራቸውን 8642 ተማሪዎችን አስመረቀዋል። ከተመረቂዎቹ መካከለም 5121 በመጀመሪያ ዲግሪ 3221 በሁለተኛ ዲግሪ እና 300 ተማሪዎች ደግሞ በሶስተኛ ዲግሪ ተመራቂዎች መሆናቸው ተገልጿል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰ ወልደሃና ለ73 ጊዜ የተመረቁትን ተማሪዎች ና ወላጆቻቸውን እንኳን ደስ አላችሁ ብለዋል ዩኒቨርሲቲው የትምህርት ጥራትን የበለጠ ለማረጋገጥ እየሰራ መሆኑን ጠቅሰው በቅድመ ምረቃ ከተመረቁት ተማሪዎች መካከል 85 በመቶዎቹ የመውጫ ፈተናውን አልፈው በዛሬ ሁለት መመረቃቸውን ተናግረዋል ባስተላለፉት መልእክትም ኢትዮጵያ ያላትን ሰታ ከሌላት ላይ ተበድራ እናንተን አስተምራችኋለች እናንተን በእውቀት በሰላምና ህዝብን በማገልገል ውለታዋን እንድትከፍሉና ከፈተናዋ ልታሻግሯት ይገባልን ብለዋል ለሀገራችሁ እምርታ ለህሊናችሁ እርካታ እንድታገኙ በበጎ ስራዎች ላይ መሰማራት አለባችሁ ሲሉም ገልጸዋል በአዲስ አበባ ዩኒቨርሲቲ ራስ ገዝ እንዲሆን የተጀመረው ሂደት በህዝብ ተወካዮች ምክር ቤት በኩል መጽደቁንም በዛሬ ሁለት አብስረዋል ዩኒቨርስቲው ዛሬ ካስመረቃቸው ተማሪዎች መካከልም ሰላ4ት 8 በመቶቹ ሴቶች መሆናቸው ተጠቅሷል በተያዘም አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቷል አዲስ አበባ ዩኒቨርሲቲ በተሰማሩበት መስክ አገርና ህዝብን በቀናነት ላገለገሉት ለአቶ ቢኒያም በለጠና አርቲስት ደበ በሸቱ የክብር ዶክትሬት ዲግሪ ሰጥቷል ዩኒቨርስቲ ለመቆዴ ዩኒቨርሲቲ ለመቄዶንያ በጎ አድራጎት ማህበር መስራች አቶ በለጠ ላከናወኗቸው የበጎ አድራጎት ስራዎችም የክብር ዶክትሬት በዛሬ እለት የሰጠ ሲሆን አቶ ቢኒያን በሰው ልጆች ደህንነት ለሀገር የማይተካ አስተዋጽኦ ማበረከታቸው በመድረኩ ተገልጿል ጥሪ በሆነው የህይወት ጥሪ በሆነው የኪነ ጥበብ ዘርፍ ላይ ለሀገር ትልቅ ሁለታ መዋሉ ለዚህ ክብር እንዳበቃቸው ተናግረዋል በጅማ ዩኒቨርሲቲ የተመረቁት ሶስት መንት ህያዎች የጅማ ዩኒቨርሲቲ በተለያዩ ዘርፎች ያሰለጠናቸውን ተማሪዎች ዛሬ ያስመርቋል የጅማ ዩኒቨርሲቲ በተለያዩ ዘርፎች ያሰለጠናቸውን ተማሪዎች ዛሬ ያስመርቋል ከተመራቂዎቹ መካከልም በጅማ ቴክኖሎጂ ኢንስቲትዩት ትምህርታቸውን ሲከታተሉ የነበሩ ሶስት የተለያዩ መንትያዎች ይገኙበታል ሜላድ ደቻሳ በኤሌክትሪካል ኢንጂነሪንግ እና ሜሮን ደቻሳ በስነ ህንፃ የተመረቁ መንትዮች ናቸው በተጨማሪም ኢዩኤል ብዙየሁ ና ዮዋኪም ብዙየሁ በኮምፒውተር ሳይንስ የተመረቁ ሌሎች መንትዮች መሆናቸው የኢንስቲትዩቱ መረጃ ያመላክታል እንዲሁም ሶስተኞቹ መንትዮች ደግሞ አልይ በዳሶ ና አማን በዳሶ ሲሆኑ በሲቪል ምህንድስና ትምህርታቸውን አጠናቀው ተመርቀዋል የጉዛራ ቤተመንግስት ቤተ መንግስት በ35 ሚሊዮን ብር ወጪ ጥገና ስራ እየተከናወነለት ነው የዞኑ ባህልና ቱሪዝም መምሪያ በአለም ቅርስነት የተመዘገበው ና የጎንደር አብያተ ንግስታት አካል የሆነው የጉዛራ ቤተመንግስት ቤተ መንግስት የጥገና ስራ እየተፋጠነ ይገኛል በ35 ሚሊዮን ብር ወጪ ጥንታዊ ገጽታውን በጠበቀ መንገድ ጥገና እየተካሄደለት መሆኑን የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ አስታውቋል የመምሪያው ኃላፊ አቶ አቤል መብት ለኢዚያ እንደተናገሩት ቤተ መንግስቱ ለረጅም ዓመታት ጥገና ሳይደረግለት በመቅረቱ የመፍረስ አደጋ ተጋርጦበት ቆይቷል በአሁኑ ወቅትም በቅርስ ጥገና ባለሙያዎች የቅርስ ክትትልና ድጋፍ ሙሉ የጥገና ስራው እየተከናወነ መሆኑን ገልጸዋል የጥገና ስራው ባለሶስት ወለል ቤተመንግስቱ ህንፃ ላይ የነበር ሲሆን የበር የመስኮት የጣሪያና የወለል ስራዎችም ጥንታዊ ታሪካዊ ገጽታውን በጠበቀ መንገድ እየተከናወነ መሆኑን አስረድተዋል የወለልና የግድግዳ ጥገና ስራዎች የሚከናወኑት ቤተመንግስቱ ከዚህ ቀደም የተገነባበትን የኖሮ አፈር የግንባታ ቁሳቁስ በግብአትነት በመጠቀም መሆኑንም ቅጣቱ አቤል ጠቁመዋል በተጨማሪም የበርናይ መስኮት ጥገናዎቹም ሀገር በቀል የሆኑ የጥድና የወይራ ዛፎችን በመጠቀም እየተከናወነ ይገኛልን ብለዋል የቤተመንግስቱ የጥገና ስራ ተሞክሮ የሚወሰድበት ከመሆኑም ባለፈ የቀደምት አባቶቻችን የኪነ ህንፃ ጥበብን ጠብቆና ተንከባክቦ ለትውልድ ለማሻገር የሚያስችል መሆኑን አቶ አቤል አስረድተዋል የመምሪያ ኃላፊው እንዳሉትም የጥገና ስራው የፌዴራል ቅርስ ጥበቃ ባለስልጣን በመደበው በጀት ከአንድ ወር በፊት ተጀምረዋል ለጥገና ስራው የአንድ አመት ጊዜ ቢመደብም ከታቀደው ጊዜ ቀድሞ ፈጥኖ በማጠናቀቅና ለህዝብ ክፍት በማድረግ በትኩረት እየተሰራ ነው ከቤተ መንግስቱ የህንፃው መሰረት የተወሰነው የመፍረስ አደጋ ገጥሞት እንደነበር የገለጹት ደግሞ የቤተ መንግስቱ የጥገና ፕሮጀክት ኃላፊ አቶ በዛበህ መሰለ ናቸው በጥገና ሂደቱ 1000 ስኩዌር ሜትር የሚሸፍን የግድግዳ የኖሪያ ልስን የሚከናወን መሆኑን ጠቅሰው 300 ሜትር ኪዩብ የግንባታ ስራም ይታደሳል በዚህም አቀፍ ቅርሱን ወደ ቀደመ ይዞታው የመመለስ ስራ እየተከናወነ መሆኑን አስረድተዋል የህዳሴው ዳሴው ግድብ የሶስትዮሽ ቀጣይ ድርድር ሊካሄድ ነው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ዲፕሎማሲ ስራዊ ዙሪያ መግለጫ ሰጥተዋል ቃል አቀባዩ በመግለጫቸው ከሰጡባቸው ጉዳዮች ቃላ ቀባዩ በመግለጫቸው ካነሷቸው ጉዳዮች መካከልም የታላቁ ህዳሴ ግድብ ጉዳይ አንዱ ሲሆን በቀጣይ ስለሚካሄዱ ጉዳዮች ዙሪያ ማብራሪያ ሰጥተዋል ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ግብጽ በሱዳን ጉዳይ ለመምከር በካይሮ በተካሄደው የመሪዎች ጉባኤ ላይ ለመሳተፍ ባመሩበት ወቅት ከግብፅ ፕሬዚዳንት አብዱልፈታ አልሲሲ ጋር በኢትዮጵያ ህዳሴ ግድብ ዙሪያ መወየታቸው ይታወሳል የሁለቱ ሀገራት መሪዎች በህዳሴ ግድብ ዙሪያ በአራት ወራት ውስጥ ወደ ስምምነት ለመምጣት ተስማምተው ነበር ይህን ስምምነት መነሻ በማድረግም የህዳሴው ግድብ ውይይ የት መቼ የት እና እንዴት ይካሄዳል በሚል ለአምባሳደር መለስ አለም ጥያቄ ቀርቦላቸዋል አምባሳደር መለስም በግድቡ ዙሪያ በካይሮ በተደረሰው ስምምነት መሰረት የሀገራቱ የቴክኒክ ባለሙያዎች ቡድን ተገናኝተው ድርድሩ የት መቼ እንዴት ይካሄዳል የሚለውን ይወስናሉ ሲሉ ምላሽ ሰጥተዋል ቃላ አቀባዩ አክለውም ኢትዮጵያውያን በተለያዩ አህጉራዊ ዓለም አለም አቀፍ የሀላፊነት ቦታዎች ላይ እንዲወከሉ እየተሰራ መሆኑ ተናግረዋል ከቀናት በፊት በኬንያ አስተናጋጅነት በተካሄደው የአፍሪካ ህብረት የስራ አስፈጻሚዎች ኢትዮጵያ በምክትል ሚኒስትር ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተወክላ መሳተፏም ተገልጿል በጦርነት ተሳታፊ የነበሩ የቀድሞ ተዋጊዎችን ወደ መደበኛ ህይወት ለመመለስ አ50 ሚሊዮን ዶላር ያስፈልጋል ተባለ የብሔራዊ ታድሶ ኮሚሽን በተለይም ለአራዳ ፌም እንደገለጸው በሰሜኑ ኢትዮጵያ በነበረው ጦርነት የተሳተፉትን ጨምሮ ስምንት ክልሎች ላይ የቀድሞ ተዋጊዎችን የታድሶ ስራ መስራት ከጀመረ ወራት መቆጠሩን አስታውቋል የኮሚሽን ዋና ኮሚሽነር አምባሳደር ተሾመቶ ጋር ከጣቢያቸው ጋር በነበራቸው ቆይታ እንደገለጹት በሰሜኑ ኢትዮጵያ ቀጥተኛ ተሳታፊ የነበሩትን ትግራይ አማራው አፋር ክልሎችን ጨምሮ በቤን ሻንጉል ጉሙዝ በጋምቤላ በኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎች ላይ ያሉ የቀድሞ ተዋጊዎችን በታድሶ ወደ ማህበረሰቡ ለመቀላቀል ስራዎች መጀመራቸውን ገልጸዋል አምባሳደር ተሾመ እንዳሉት የታድሶ ስራው በሁለት ዓመት ውስጥ እንዲጠናቀቅ መታሰቡን ገልጸው በአጠቃላይ 371971 የቀድሞ ተዋጊዎችን በታድሶ ወደ ህብረተሰቡ ለመቀላቀል መታሰቡን አንስተዋል ፕረዚዳንት ኤርዶሃን ለአረብ ኤምሬት አቻቸው የኤሌክትሪክ ተሽከርካሪ በስጦታነት አበረከቱ የአረብ ምሬት ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናያን ለቱርኩ አቻቸው የክብር ሽልማትን ሰጥተዋል ፕሬዚዳንት ኤርዶሃን ለአረብ ምሬት አቻቸው የኤሌክትሪክ ተሽከርካሪ በስጦታነት ማበረከታቸውን የተሰማው የቱርኩ ፕሬዚዳንት ረሲብ ጣይብ ኤርዶሃን በተባበሩት አረብ ምት ሲፋዊ ጉብኝት በማድረግ ላይ ናቸው የአረብ ኤምሬት ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናያን ለቱርኩ አቻቸው ደማቅ አቀባበል ያደረጉላቸው ሲሆን በሁለት እና በአካባቢው ጉዳይ ዙሪያም ተወያይተዋል የቱርኬ ፕሬዝዳንት ቶጋ የተሰኘችውን የኤሌክትሪክ ተሽከርካሪ በሰጦታ መልኩ ለፕሬዝዳንት ሼክ መሐመድ ቢን ዛይድ አልነህያን አበርክተዋል ይህችን ቱርክ ሰራሽ ተሽከርካሪ ፕሬዝዳንት ሼክ መሐመድ ቢን ዛይድ የተቀበሉ ሲሆን ሲያሽከረክሯትም ታይተዋል የተባበሩት አረብ ኤምሬትስም የዛይድን ሽልማት ለቱርኬ ፕሬዝዳንት ኤርዶሃን ሸልመዋል የዛይድ ሽልማት በተባበሩት አረብ ኤምሬት ካሉ ለሲቪል ሰዎች ከሚሰጡ ሽልማቶች ከፍተኛው እንደሆነ ተገልጿል አረብ ኤምሬት ይህን የዛይድ ሽልማት ት ለፕሬዝዳንት ኤርዶሃን ያበረከተችው ፕሬዝዳንቱ ለቱርክና አረብ ኤምሬት ወዳጅነት መሻሻል ያበረከቱት አስተዋጽኦ ነው ተብሏል። ቢንዛይል የተባበሩት አረብ ኤምሬት መስራች ሰው ሲሆኑ ሀገሪቱ ከትንንሽ ግዛቶች ወደ አንድ ሀገርነት እንድትመጣና ህዝቦቿም የበለጸጉ እንዲሆኑ ያደረጉ ታሪካዊ መሪ ናቸው። በባሌ ክህደት ተፈጽሞብኛል ያለችው ሚስት ባሏን ከመኖሪያ ቤት ማባረሯ ተገለጸ በሰራው ስህተት በሚስቱ የተባረረው አባወራ አነጋጋሪ ሆኗል ነገሩ የተፈጸመው በደቡብ አሜሪካዋ ቺሊ ዋና ከተማ ሳንቲያጎ ነው ሊዮናርዶ ሴፑልቬዳ የተሰኘው ግለሰብ ለ30 ዓመታት የቆየ ባለትዳር የልጆች አባትም ነው የዚህ ግለሰብ የበኩር ልጅ ጉዳይ ለማስፈጸም ወደ ከተማ ወሳኝ ሁነት ተቋም ባመራበት ወቅት በሌላኛው ደቡብ አሜሪካ ቬንዙዌላ እህትና ወንድም እንዳሉት ከመዝገቡ ላይ መስፈሩን ይረዳል ይህ ልጅም ወሳኝ ሁነትን ስለ ልጆቹ ማንነት ሲጠይቅም ልጆቹ አባቱ የወለዳቸው መሆኑን አባቱም ይህንን ማመኑን ይነግሩታል በጉዳዩ የተገረመው ይህ ልጅም ለእናቱ መናገሩን ተከትሎ አባትየው በቤተሰቡ ላይ ክደት እንደፈጸመ ተነግሮ መኖሪያ ቤቱን ለቆ እንዲወጣ መደረጉ ተገልጿል ይሁንና ከመኖሪያ ቤቱ የተባረረው ይህ አባወራ ስለተባለው ጉዳይ እንደማያውቅ ልጆችም እንዳልወለደ ቢያስረዳም የሚሰማው አልተገኘም ምዝገባውን ከፈጸመው ወሳኝ ሁነት ተቋም ጋር በተደረገ ተከታታይ ውይይትም ምዝገባው ስህተት መሆኑ ይረጋገጣል ስህተቱ የተፈጸመውም የተቋሙ ሰራተኛ ተመሳሳይ ስም ያላቸውን ሰዎች ሲመዘግብ የፈጸመው ስተት እንደሆነ ኦዲት ሴንትራል ዘግቧል ተከድተናል ባሉ ቤተሰቦቹ ከቤት የተባረረ አባወራ ወደ ቤቱ የተመለሰ ሲሆን የቤተሰብ ህይወቱ እንዲመሰቃቀል ባደረገው ተቋም ላይም ክስ እንዲመሰረት ጠይቋል የተወደዳችሁ የቢላል ቲቪ ተመልካቾች ቢላል መረጃዎችን የተከታተላችሁትን ይመስል ነበር ከመረጃዎቹ ጋር ሀያት ከማል ነበርኩ አሰላሙ አሌይኩም ወረመቱላ ወበረካቱ